መንፈስ ያለበት ስትል ባህሪው ነው ያንን ያመጣበትና እንዲይዘው ያደረገው ቁፍ መንፈስ ስለዚህ ባህሪ ማንነትህን ይናገራል ያለ ጠባይ ወይም ያንተ ማንነት ያንን ይናገራል መጽሐፍ ቅዱስ ስለ ባህሪ ብዙ የሚናገረው ነገር አለውና ዛሬ ካለፈው ሳምንታቶች የቀጠለውን ስለ ባህሪ አብረን እናያለን ማለት ነው እንግዲህ ባለፉት ጊዜያቶች ስናገር አንድ የተናገርኩት አለ የሚቀጥለው ህይወትህ የሚመረኮዘው በዛሬ ባህሪህ ላይ ነው በዛሬ ባህሪህ ላይ የሚቀጥለው ህይወትህ ይመረኮዛል ይህ ማለት ምንድን ነው ትንቢት የሚናገረው ባህሪህ ነው እንጂ እውነት እነግርሃለሁ የሰራዊት ጌታ እግዚአብሔር እንዲህ ይልሃል ተብሎ ሺህ ጊዜ ቢነገር ሀብል የሚሆን ነገር የለም ባህሪህ ግን ትንቢትን ይናገርላል ለምሳሌ አንድ ሰው ባህሪው መስረቅ ከሆነ ባህሪው መዋሸት ከሆነ ባህሪ የተለያዩ ክፋቶችን የመስራት ከሆነ እንደ አቡ ባህሪን ይነግረዋል እንዲህ ይሆናል የፈለገ የእግዚአብሔር ቅባት ሊኖርብህ ይችላል ለምሳሌ ሌባ ከሆን እንደ አብ እስር ቤት ነው እስከነ ቅባቱ አጠቀበ እየሰማ ነው ወይ ስለዚህ ባህሪክ ነው እውነተኛው ትንቢት ተናጋሪ እውነተኛው ትንቢት ተናጋሪ ባህሪክ ነው ስለዚህ የነገ ውጤት የዛሬ ባህሪ ነው ባህሪክን ማስተካከል ግን ህይወትን ያስተካክለዋል ህይወትን ይመራዋል ህይወትን ወደሚቀጥለው ምዕራፍ ይወስደዋል የህይወት ቁልፍ ያለው እውነት እነግርሃለሁ አጠገቤ የተቀመጠው ሰው ጋር አይደለም ቤተሰብ ጋር አይደለም መንግስት ጋር አይደለም ትምህርት ቤት ጋር አይደለም እውነተኛው ነገር ባህሪክ ነው እውነተኛው ሰው መንግስትን ብሌም ያደርጋል ኖ መንግስት አይደለም መንግስት ዩኒቨርሲቲ ግራጁዌት እንዲያደርጉ አስተምሯቸው እዚህ ሀገር ላይ ከፍሎላቸው ምናምን አልኩ ነገር ግን እነኚህ ልጆች አዲክት ሆነው ባህሪያቸው አጣስ ባህሪያቸው ርዝራሽ የሆነ ነገር የሚሰራውን ዛሬ እንዳባቸው ራሳቸው ጥለው አደለን የምናገኛቸው ወደ ካምደናቴኑ እንዴ ስንት አመሾች ናቸው የቃል ሱሰኛ ሆነ ግራጁዌት ያደረጉ ባህሪያቸው ነው ያንን ግራጁዌት እንዲያደርጉ ያደረገው የትኛውን በዚኛው መልክ ያለው የእስር ቤት ወዳጅ የሆኑትን አላያችሁም የሚሰርቁ ልጆች አበሶች ልብስ የሚሰርቁ ምናምን የማቃቸው ከሶስት ልጆች በላይ ሌቦች ናቸው ግን ግራጁዌት ያደረጉ ናቸው አንደኛው እንደው ማስትሬቱን ሰርቷል መማርህ አይደለም የምታድግበት አቲቲዩድ ግን እንዳምን ያመጣው አቲቲዩድ ነው ባህሪ ነው በህይወት ውስጥ የሚሰራ እግዚአብሔር ብዙ ተናግሮ ስለ ሰዎች ብዙ ነግሮል እንዲሆናል እንዲሆናል ተብሎ ነገር ግን ያ ሰውዬ አይሆንም የምትመለከተው ግን ሌላ አዘር ፌስ ነው ሌላ ህይወት ነው እግዚአብሔር ስተናግሮ ይነበረ ኖ እግዚአብሔር ካራክተርን ካልሰራው በህይወት ውስጥ እውነት እነግርሃለሁ ውድቀት ወይም የምትሰራው ክፋት ይይዛል እንግዲያውስ እግዚአብሔር መናገርና ያንመናገር አይደለም እግዚአብሔር ከባህሪ ጋር ግንኙነቱ ለዚህም ነው ዛሬ ባህሪን እንማራለን ለዚህ ነው ሁለተኛ ጢሞቴዎስ ላይ ባለፈው ጊዜ ስነግራችሁ ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 19 ላይ ምን ይሉን በእምነትም ላይ በእምነትንና በጎ ህሊና ይኑርክ ምን ህሊና በጎ ህሊና በእንግሊዝኛው ፌት ኤንድ ጉድ አቲቱድ ይለዋል ፌት ኤንድ ጉድ አቲቱድ ጉድ አቲቱድ እንዲኖር እግዚአብሔር ይፈልጋል ጉድ አቲቱድ ዛሬ ከምንመለከተው ክፍል ባህሪ ኮንስትራክሽን አደረገው ወይም እንዲህ የምንበለው ስራ ባህሪ ስራ ባህሪ የሚሰራ ባህሪ የሚሰራው አንተ ነህ ባህሪ ማንም ሰው አልሰራህም የመረጥከውን ፍሪ ዊል እግዚአብሔር ፈጥሮልህ ያ የፈጠረው ፍሪ ዊል ግን የምትጠቀመው አንተ ራስህ ነው አንተ ራስህ ስለምትጠቀም ያ ፍሪ ዊል እንደወደድከው ታስለጥነዋለህ ራስህ ለምሳሌ ፍሪ ዊል ነው
تجمرال أنت ونا من يمتلو بس زاد أجر عديك تيوهك مثل فري ويلو على ما تسمى مبتنو ما تسمى مبتنو إنك إنزيهو ما ترى شرايك أنت يزن ناك فري ويلو كنا بارك يولا يا لسا منورات شد يا سكا يا سكندكا نتاوتي تفلقا قد بنت عنا في جمركو لك إنزيهو إزيامي يمين ناكرو إزيامي يمين ناكرو كونستراكت عدلتو انتاو سراو يمن يباري هن ازي بيتو سكولا تن باري تكلن عالا لنا ما ناتين ما زي بيتو سكولا يولا باري لنا قل يا سلت لنو يباري عينا تعالا بقفو قون عالا بلك قون عالا زاري زاري يمين ولقو بقفو قون اندالي تكلو نجد بقفو قون المقرز نوي ولقو لكنو إليك لك زاري سلتنا وصلين نعناتن اللي قدو مزعب تتعبو يبعالي لو اني ما تعلن نو بس عبرو بتعلقو ملت وشو بتعلقو بعالي لو اجرى اجزابي الزكاس كنت اصدقوها عاو وستيها عليك عاو على من اللي قلت بتنقر عليك عاو فوص عليك عاو تعبرات عليك عاو يتلعي بكرو جانو عاو جل لم نحقنا عليك You want to be a man. باري